ኮሮና ቫይረስን ለመከላከል በሚል የአፍና የአፍንጫ መሸፈኛ ብቻ የሚያደርጉም ሆነ መሸፈኛውን ማምረት የጀመሩ ተቀባይነት እንደሌላቸው አርቲስት ቲቪ ያነጋገራቸው በጤና ጥበቃ ሚኒስቴር የኢንፌክሽን መከላከያና መቆጣጠሪያ ፕሮግራም አስተባባሪ ተናገሩ። የአፍና የአፍንጫ መሸፈኛን የቫይረሱ ብቸኛ መከላከያ ነው ብሎ ማሰብ እንደ ሀገር በሽታውን ለመከላከል የሚደረገው ጥረት ላይ እክል ሊሆን ይችላል ነው ያሉት። በዚህ ጉዳይ ላይ ተጨማሪ አለን። ከበርካታ የዓለም ሀገራት በየቀኑ በኮሮና ቫይረስ የሚያዙ ሰዎችና የሚሞቱ ሰዎች ቁጥር እያሻቀበ ነው የሚለው ዜና በርካቶችን ለጭንቀት ከመዳረጉም በላይ ለጭንቀታቸው መፍትሄ ይሆን ዘንድ በሽታውን ለመከላከል የተለያዩ ነገሮችን ያላግባብ ሲጠቀሙ ይስተዋላል። በኢትዮጵያም ቫይረሱ ገባ ከሚለው ዜና በኋላ ሰዎች እጅን በሳሙናና በውሃ በሚገባ መታጠብ፣ የእጅ ንጽህና መጠበቂያ ኬሚካሎችን ከመጠቀምና ከቤት ላለመውጣት ጥረት ከማድረግ ይልቅ የአፍና አፍንጫ መሸፈኛ ማድረግ ላይ ትኩረታቸውን ሲያደርጉ ተስተውሏል። አርቲስት ቲቪ ያነጋገራቸው በጤና ጥበቃ ሚኒስቴር የኢንፌክሽን መከላከያና መቆጣጠሪያ ፕሮግራም አስተባባሪ አቶ ሞላም በሳይንሳዊ መንገድ የተሰሩትን የሚሆን በጨርቅ የተሰሩ የአፍና የአፍንጫ መሸፈኛ ማድረግ ብቻ ቫይረሱን ለመከላከል ምንም አይነት ጥቅም እንደሌለው ነግረውናል። ህመም ሊገባ ይችላል አካል ቤዚካሊ በሶስት ነገሮች ይገባል። ለዚህኛው ኮቪድ-19 ማለት ነው። ወይም በአፋችን ይገባል፣ ወይም በአፍንጫችን ሊገባ ይችላል፣ በአይናችን ሊገባ ይችላል። ስለዚህ ይሄን ፖርታል ኦፍ ኢንትሪ ወደ ተጋላጭ የሆነ ሰውን መለየት መቻል አለብን ማለት ነው። ስለዚህ እነዚህ ነገሮች በዛ ይገባል ካል በዚህ ሂደት የምንወስዳቸው ዋና ዋና መከላከያ ዘዴዎች ምንድናቸው የሚለው ነገር በጣም ኢምፖርታንት። አሁን የማስክ ጉዳይ ነው እንግዲህ እየተነሳ ያለው እንደ ትልቅ ኢሹም እየሆነ ያለው እንደ ቻሌንጅም እየሆነ ያለው ስለት ሰው እየተጠቀመ ያለው ኮሚቲ ላይ እያደረገው ያለው እነዚህ ማስኮች ከሌላ ሰው ቫይረሱ ይከላከልልኛል ነው። ከዛ ከሆነ ስቲል እንትን ይፈልጋል ነው። የማስኩ ኳሊቲው ምን ያህል ቫይረሱን ያስቀረ፣ ምን ያህል ፊልትሬት ያደርጋል፣ ምን ያህል በትክክል ኢፌክቲቭ ሆኖ ኳሊቲ ያለው ተብሎ እውቅና ባለው ድርጅት የሚመረት የሚሰራ እውቅና ባለው ወይም ደግሞ ኦልሬዲ አውቶራይዝድ የሆነ አካል እውቅና መስጠት መቻል አለበት። በኢትዮጵያ ቫይረሱ ከገባ የመጀመሪያው ሳምንት በህብረተሰቡ ላይ የነበረው ግንዛቤ በእጅጉ እንደተሻሻለ የተናገሩት አቶ ሞላ አሁንም ሰፊ የሆነ ክፍተት እንዳለና ህብረተሰቡን በግንዛቤ ማጠር የተነሳ ከባለሙያዎች ውጭ የሚደረጉ ነገሮች ዋጋ ሊያስከፍለን ይችላል ነው ያሉት። የሚያወጣቸው ዳይሬክሽኖች፣ ፖሊሲዎች፣ መመሪያዎች፣ ጋይድላይኖች አሉ። ባለሙያዎች፣ የህክምና የጤና ባለሙያዎች፣ የኢንፌክሽን መከላከልና መቆጣጠር ባለሙያዎች የሚሰጧቸው ምክሮች አሉ፣ መልእክቶች አሉ፣ ሜሴጆች አሉ። እነዚህ መሬት ላይ ህብረተሰቡ ላይ ወርደው ካልተተገበሩ በጣም ቻሌንጅ ነው። በሽታው በአንዳንዶች ላይ ምልክት የሚያሳይ ቢሆንም በሌሎች ላይ ደግሞ ምልክት የማያሳይ ባለመሆኑ አደገኛ ቢሆንም የአፍና አፍንጫ መሸፈኛ ማድረግ ግን የመጨረሻው አማራጭ መሆኑን ተናግረዋል። ይሄ የሰውነት መከላከያ መሳሪያዎች በአጠቃላይ ፒፒ የምንላቸው ማስክ ብቻ አይደለም፣ አጠቃላይ ግላብ ወይም ጓንትም ሊሆን ይችላል፣ ጎግልም ሊሆን ይችላል፣ ሌሎች ሙሉ የሰውነት መሸፈኛ ወይም መከላከያ መሳሪያዎች የምንላቸው በነገራችን ላይ ኦልሬዲ ተጋላጭ ሆነን እንዳይገባ ብቻ ነው የመጨረሻ ኦፕሽን ነው። በነገራችን ላይ የመጨረሻ ኦፕሽን ነው። ያ ማለት ኦልሬዲ ቫይረሱ አጠገብ ያለ ወይም ደግሞ በርን ብቻ ነው ለመዝጋት እየሞከርን ያለ ነው። ግን ማጥቃት መቻል አለብን። ከዛ በፊት የሚሰሩ ብዙ ስራዎች አሉ። በሳይንሳዊ መንገድ ሁለት አይነት የአፍና አፍንጫ መሸፈኛ ማስክ መኖሩን የተናገሩት አቶ ሞላ እነዚህ እንኳን ቢገኙ የሚወገዱበት መንገድ ስርዓት ከሌለው በሽታውን ለመከላከል እንደ ሀገር የሚደረገው ጥረት ላይ በእጅጉ ተጽዕኖ ሊፈጥር ይችላል ነው ያሉት። ሜዲካል ማስክ ከተባለ ወይም ደግሞ የፊት መሸፈኛ ካለ ከኢንፌክሽን ከቫይረስ ይከላከላል ብለን ካሰብን ኦልሬዲ ይሄ የፊት መሸፈኛ ምን ሆነ ማለት ነው። በኋላ ላይ ሳቲስ በጣም ኢንፌክሽየስ ነው። አሳምፕሽኑ ይሄ ነው። ኦልሬዲ ቫይረስ ይከላከላል። ቫይረስ ኦልሬዲ ተጠቅመን የምንጥለው የምናደርጋቸው ማስኮቹ ምን ይሆናል? ኮንታሚኔት ናቸው፣ የተበከሉ ናቸው። እነዚህ በስርዓቱ መወገድ መቻል አለባቸው። በስርዓት ካልተወገዱ ህብረተሰቡ አስቢ፣ አሁን ኮሚቲ ላይ በጣም በብዛት ሲጠቀሙ በፕሮፐርሊ ዲስፖዝ ማናደርጋቸው፣ ትሪት ማናደርጋቸው፣ ሃንድል ማናደርጋቸው ከሆነ መልሰው ለኮሚቲ ሌላ የኢንፌክሽን ሶርስ ነው የሚሆኑት። በተጨማሪም የአፍና የፊት መሸፈኛ በውሃ ማጠብም ሆነ በተደጋጋሚ ማድረግ በህክምናው ተቀባይነት እንደሌለው ገልጸዋል። የሚታጠብ ማስክ የሚባል ነገር የለም እስካሁን። ማስክ ሲጀመር ዋንስ አንዴ ከተጠቀምንበት ደግመን አናረገው። አሁን ይሄ ሜዲካል ማስክ ምንለው አሁን ባለሙያዎች እንዲጠቀሙት አድቫይዝ እያደረግን ያለ ነው፣ እየጠቀሙትም ያሉ ዘሴም ዛት ኤ95 ሬስፓይራተር የምንለውም እንደዛ ነው። የጨርቅ ብቻ አይደለም ማለት
ቀደም እንዳልኩት ነው ለመከላከል እኔን ራሴን ለመከላከል ብለ ምን አረከው አይከላከልም። አቶ ሞላ አክለው ያፍና ያፍንጫ መሸፈኛን በሚጠቀሙ አካላት ላይ ጉዳቱ እንዳያመዝን ከጥራቱ ጀምሮ እንደ ምግብና መድኃኒት ቁጥጥር ባለስልጣን ያሉ ተቋማት ጉዳዩን ሊከታተሉት ይገባል ብለዋል። ይከላከል አይከላከልም ማለት በነገራችን ላይ ቀደም ያልኩት ሂደት ማለት መቻል አለበት። የቀደም ሂደት ማለት መቻል አለበት። ሲሰራ ዲዛይን ሲደረግ ከማቴሪያሉ ጭምር ከዛ ኦሬዲ አውቶራይዝድ በሆነ ወይም ደግሞ ኦሬዲ የቁጥጥር አካል አለ ይሄን ነገር የሚቆጣጠር ፍቃድ የሚሰጥ ፍቃድ ሰጪ አካል አለ ኦሬዲ እሱ የፈቀደው ያወቀው እውቅና ያሰጠው መሆን መቻል አለበት። ህብረተሰቡ ከባለሙያዎች የሚሰጣውን እያንዳንዱ ምክር በመውሰድና ከመንግስት የሚሰጣውን መመሪያ ተግባራዊ በማድረግ ኃላፊነቱን ሊወጣ እንደሚገባም አቶ ሞላ መልእክታቸውን አስተላልፈዋል።